ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። የዮሐንስ ራእይ ምዕራፍ 1 ቁጥር 5 ኃጢአታችን በደሙ ላጠበ ለአባቱ ለመንግሥቱ ካህናት ላረገ ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ኢየሱስ ክብር ይሁን። ደረቱን ወገቡን በወርቅ ታጠቀው ሰባቱን ከዋክብት በቀኝ እጁ ያዘው በሰባቱ መቅረዝ መካከል የታየው ሞትን ድል አድርጎ በድል ያረገው ነው። በሰባቱ መቅረዝ መካከል የታየው ሞትን ድል አድርጎ በድል ያረገው ነው። ለወደ ኃጢአታችን በደሙ ላጠበ ለአባቱ ለመንግሥቱ ካህናት ላረገ ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ኢየሱስ ክብር ይሁን። ፍጹም የወደደን እስከ መጨረሻ በደሙ ያጠበን ከኃጢአት ቆሻሻ ነፍሱን ለበጎቹ ያኖረ እረኛ አስታራቂ ካህን ፍርድ ሰጪ ዳኛ ነፍሱን ለበጎቹ ያኖረ እረኛ አስታራቂ ካህን ፍርድ ሰጪ ዳኛ ለወደ ኃጢአታችን በደሙ ላጠበ ለአባቱ ለመንግሥቱ ካህናት ላረገ ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ኢየሱስ ክብር ይሁን። ጠጉሩ እንደ በረዶ ዓይኑ እንደ ነበልባል ድምፁ እንደ ፏፏቴ ወርዶ አስገመግማል። ካፉ የተሳለ የቃል ሰይፍ ይወጣል ክደትን ክፋትን ጠላትን ይቆርጣል። ካፉ የተሳለ የቃል ሰይፍ ይወጣል ክደትን
ክደትን ክፋትን ጠላትን ይቆጣል ለወደደን ከኃጢአታችን በደሙ ላጠበ ለአባቱ ለመንግሥቱ ካህናት አረገ ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ለኢየሱስ ክብር ይሁን ከደመና ጋር በክብር ይመጣል እጆቹን እግሮቹን የወጉት ያዩታል ያለ የነበርከው የምትመጣው ጌታ አሜን ጌታ ኢየሱስ አሜን ማራናታ ያለ የነበርከው የምትመጣው ጌታ አሜን ጌታ ኢየሱስ አሜን ማራናታ ለወደደን ከኃጢአታችን በደሙ ላጠበ ለአባቱ ለመንግሥቱ ካህናት አረገ ለዓለም ለዘላለም ለኢየሱስ ክብር ይሁን ለዓለም ለዘላለም ለኢየሱስ ክብር ይሁን